ሰላም ጤና ይስጥልን ወደ ተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እንኳን ወደዚህ ቻናል በደህና መጣችሁ። ዛሬም በድጋሚ በአዲስ ቪዲዮ ተመልሼ መጥቻለሁ። ከዚህ በፊት እንደጠየቃችሁኝ በስልካችን እንዴት ነው ላይቭ መግባት ምንችለው የሚለውን አሳያችኋለሁ። ምንም ሰብስክራይብ ሳይኖረን ማለት ነው። በሌላኛው ቻናሌ 0 ሰብስክራይብ ያለኝ ቻናል አለ። እሱ ላይ ገብቼ ላይቭ እንዴት እንደሚገባ አሳያችኋለሁ ማለት ነው ሙሉ ስቴፑን። ከዛ በተጨማሪ ይሄን ቻናል ላይክ እንዲሁም ሰብስክራይብ በማድረግ እንዲሁም የደውል ምልክቷን በመጫን ደግሞ ቪዲዮን ይጀምሩት። በተጨማሪም ደግሞ ይሄን ቪዲዮ ላይክ በማድረግ ይጀምሩ። እሺ በተጨማሪም ስለ ዩቲዩብ ብቻ የሚያወራ ፕሌሊስት ማለት ይሄ ነው። ምናልባት ብዙ ጊዜ ካላወቃችሁ ቻናሌ እንደዚህ ያመጣላችኋል። ወደ ቻናሌ ከገባችሁ በኋላ እዚህ ጋር ወደ ጎን በማድረግ ፕሌሊስት የሚል ነገር አለ። ወደ ታች በመሄድ የዩቲዩብ ኢንፎ የሚል ነገር አለ። ያው 20 ቪዲዮ አለ። 20 ቪዲዮ እዚህ ውስጥ ስለ ዩቲዩብ ቻናል ብቻ የሚያወራ በጣም ብዙ ቪዲዮ አለ። እንዴት ነው ከኮፒራይት ነፃ የሆኑ ቪዲዮዎችን ማግኘት ምንችለው፣ እንዴት ነው ላይቭ መግባት ምንችለው፣ እንዴት ነው ዩቲዩብ ላይ ብር መስራት ምንችለው፣ ቪዲዮ ሳንለቅ የዩቲዩብ ቻናል ቬሪፋይድ ሆነ የዩቲዩብ ቻናል አከፋፈት በፍጥነት ሰብስክራይበር እንዴት ነው በአንድ ወር ውስጥ መሙላት ምንችለው የሚለውን ሙሉ የአድሰንስ አሞላል ዩቲዩበሮች ስንት ነው የሚያገኙት፣ ከባንክ ጋር እንዴት ነው ኮኔክት ማድረግ ምንችለው የሚለው ሙሉ ኤዲቲንግ በስልካችን ኤዲቲንግ አፕሊኬሽን ሙሉ አለ። ይሄን ገብታችሁ ማየት ትችላላችሁ። እሺ ወደ ዛሬው ቪዲዮ እሺ ላይቭ ልንገባ ነው አሁን በስልካችን ማለት ነው። ከዚህ በፊት በኮምፒውተር አሳይቻለሁ። ካላያችሁ ከታች ዲስክሪፕሽን ላይ ሊንክ አለ። እሺ ምን እንደምናደርገው ቀጥታ ክሮም የተባለ አፕሊኬሽን ላይ እንሄዳለን። ክሮም የተባለ አፕሊኬሽን ይኸውና ክሮም ወይም ደግሞ ማንኛውም ኢንተርኔት ሰርች የምታደርጉበት ብራውዘር ካለ በሱ መጠቀም ትችላላችሁ። ይኸው እኔ ክሮም ላይ ገባው። ክሮም ላይ የሚለው ላይ ገባለሁ። ከዛ እዚህ ሰርች በተኑ ላይ ትሄዱና ስትሪም ያርድ ብላችሁ ጻፉ። ስትሪም ያርድ ብላችሁ ትጽፋላችሁ ከላይ ማለት ነው። ከዛ እዚህ ጋር ላጥፋው እኔ ከናንተ እኩል ልሁን ላጥፋው። እንደዚህ ነው አሁን እኩል ሆነን። አሁን ብዙ ጊዜ እኔ ወደ ዴስክቶፕ ሳይት ቀይሩ ወደ ኮምፒውተር ይቀየርላችኋል ብዬ ነግራችኋለሁ። ወደ ኮምፒውተር የሚቀይረው ይኸው እዚህ ጋር ነው። ሶስቷን ዶት ነክታችሁ እቺ ዴስክቶፕ ሳይት የምትለዋን ክሊክ አድርጓት ወደ ዴስክቶፕ ሳይት እንዲቀይርላችሁ። እኔ አሁን በኖርማሉ አሳያችኋለሁ። እሺ ይኸውና ስትሪም ያርድ ላይቭ ስትሪም የሚለውን ይሄንን ክሊክ አድርጉ። የመጀመሪያ ዌብሳይት ነው። በጣም አሪፍ ሳይት ነው። ከዛ ይሄውና እንደምትመለከቱት ይሄን ይመስላል። አዲስ ስትከፍቱ እንደዚህ ነው የሚያመጣላችሁ። ከዛ ኢሜል አድሬስ ይላል። እኔ አዲስ ኢሜል ልክተት 0 ሰብስክራይበር ያለውን ማለት ነው። ስለዚህ እሱን ላስገባ። ይኸውና አስገባው። ከዛ ጌት ስታርት ድለዋለሁ። ቀጥታ በመሃል ተወጡና 6 ዲጂት ኮድ በዚህ ኢሜል ይላክላችኋል። ስለዚህ ወደ ጂሜል አካውንታችሁ ትሄዳላችሁ። ጂሜል እኔ የቱ ጋር ነው ያለኝ? ወደ ጂሜል ይኸውና ጂሜል ቀጥታ ኮድ ይላክላችኋል በሱ። ይኸውና ኮምፒውተር ላይ ገብቷል። እኔ አካውንት ልቀይር። እሺ አካውንት ቀየርኩ። ይኸውና እንደምትመለከቱት ከላይ ኮድ ተልኮልኛል። እቺኛውን ኮድ እዛ ላይ ወስደን ፔስት ስለምናደርግ እንወስዳለን ማለት ነው። ወይም በወረቀት ጻፉት። ያው እኔ ኮፒ አድርጌዋለሁ ላይ ጽሁፉ ላይ ጫን በማድረግ ኮፒ ለዋለሁ ማለት ነው። ከዛ ከዚህ ተወጡና በመሃል ወደ ቀድሙ ብራውዘር ትመለሳላችሁ። ከዛ እዚህ ጋር ከመጣችሁ በኋላ ጫን አድርጋችሁ በመያዝ ፔስት አድርጉት። ከዛ ሎጊን ሚል በተን አለ። እሱን ክሊክ ታደርጉታላችሁ። አሁን ዌልካም ቱ ስትሪም ያርድ ይላል። ከዛ ኦኬ እንለዋለን። አሁን ስትሪም ያርድ አካውንቱን ከፍተናል ማለት ኮኔክት አድርገናል። ከዛ እንዲያመጣልናል። አሁን ለመግባት የፈለግነው ምን ላይ ነው? ፌስቡክ ፔጅ ነው? ግሩፕ ነው ወይስ ሊንክድን የሚባል ሶሻል ሚዲያ አለ እሱ ላይ ነው? እኛ የፈለግነው ለዩቲዩብ ቻናላችን ነው። ይሄውና እዚህ ጋር ይሄንን ክሊክ አድርጉት። ዩቲዩብ ቻናል የሚለው ማለት ነው። ለዩቲዩብ ቻናል ነው የፈለግነው። እሱን ክሊክ እናደርጋለን። እንደምትመለከቱት ኢሜላችሁን ያስመርጣችኋል። እኔ አንዱን እመርጣለሁ። አሁን ኢሜል እየተላከላችሁ ማለት ነው። በሱ ነው መግባት የፈለኩት። ከዛ ይሄው ክሊክ አደርጋለሁ። ኢሜል መረጥኩ። ቀጥታ ፍቃድ መጠየቅ ስላለበት ነው ላይቭ ስትሪም ስትገቡ ማለት ነው። ምክንያቱም ወደ ቻናላችሁ ነው ቀጥታ የሚገባው ሴኪዩርድ መሆን ስላለበት ነው። ይሄው አሁን ያስመርጣችኋል። ይሄንን ክሊክ በሉት። ቀጥታ በዚህ ኢሜል የተከፈተ ዩቲዩብ ቻናል ካለ አይቶ ይገባል ማለት ነው።
እንደምትመለከቱት አንድ ቻናል አለ። ስለዚህ ወደዚህ ቻናል ስትሪም ሊጀምር ነው አክሰስ ላርጎ ይላል። አሎ ፍቃድ እንሰጠዋለን። አሎ የሚለውን በተን ክሊክ አድርጉት። ቀጥታ አሁን ዴስቲኔሽናችንን መርጠናል። ላይቭ ስትሪም እንገባበትን ኢሜል ማለት ነው። ከዛ ክሬት ብሮድካስት የሚለውን ክሊክ ታደርጉታላችሁ። ይኸውና ይሄኛው ክሬት ብሮድካስት። ከዛ ቻናሉን ትመርጣላችሁ። ይኸውና ቅድም ያስገባ ነው ኤም ሚል አለ መዝሙር.com ሚል ማለት ነው። ከዛ ታይትል ተሰጡታላችሁ። እሺ ታይትል ምን ልበል? ስትሪምያርድ ልበለው። ስትሪምያርድ ይኸውና ስትሪምያርድ ብዬ ገባው። ከዛ እዚህ ጋር የምትፈልጉት ሶሻል ሚዲያ ምናም ሊንክ ትጽፋላችሁ። ከዛ እዚህ ጋር እኔ አሁን አንሊስትድ ላርገው ለሰው መታየት ስለሌለበት ነው። እናንተ ፐብሊክ ነው የምታደርጉት እዚች ላይ ለሰው ሁሉ እንዲታይ መግባት ስትፈልጉ ማለት ነው። ፐብሊክ አድርጉት። ከዛ ስኬጁል የሚለውን ይሄንን ክሊክ አድርጉት። ከዛ ታምብኔል ታስገባላችሁ። ታምብኔል ማለት ቪዲዮአችሁ ፊት ለፊት ላይ ሰው አይቶ እንዲገባው ውበት ያለው ኢሜጅ ታስገባላችሁ። አፕሎድ ታምብኔል ኢሜጅ የሚለውን ክሊክ አድርጉት። ከዛ ኢሜጅ ያስመር ታምብኔል ታስገባላችሁ። ታምብኔል ማለት ቪዲዮአችሁ ፊት ለፊት ላይ ሰው አይቶ እንዲገባው ውበት ያለው ኢሜጅ ታስገባላችሁ። አፕሎድ ታምብኔል ኢሜጅ የሚለውን ክሊክ አድርጉት። ከዛ ኢሜጅ ያስመርጣችኋል ከዚህ ውስጥ ማለት ነው። እኔ አንዱን ልምረጥ ማለት ነው። አንዱን እመርጣለሁ። እሺ አንድ ላስገባ ዝም ብዬ ይኸው አንድ አስገባው። ኮፒራይት ይልብኛል ግን ልክ አይደለም። እሺ ይኸውና አስገባው። ከዛ እንደምትፈልጉት መጠን እንዲ ክሮፕ ማድረግ ትችላላችሁ። በዩቲዩብ ስታንዳርድ ራሱ ክሮፕ አድርጓል። ከዛ እዚህ ጋር አፕላይ የሚለውን ክሊክ አድርጉት። ከዛ ታምብኔል አስገባችሁ። ታምብኔል የምትመርጡት ራሳችሁ ያዘጋጃችሁት ፎቶ በፎቶሾፕ ወይም በስልካችሁ ቪዲዮ ኤዲት በመታደርጉበት ሴታፕ ክሊክ ያደረጋችሁት ነው። ስኬጁል ማስያዝ ከፈለጋችሁ እዚህ ጋር ሰዓቱን ታስተካክላላችሁ። ኦር ለጓደኞቻችሁ ማስታወቂያ እንዲደርስ ከፈለጋችሁ ማለት ነው። ይሄ ቪዲዮ ላይቭ ምገባው ማታ 1 ሰዓት ነው ኦር ደግሞ ነገ ጧት ነው ብላችሁ ሰዓት ማስያዝ ትችላላችሁ ማለት ነው። እኔ አሁን ኖርማል አሁን መጀመር ስለፈለኩ ክሬት ብሮድካስት የሚለውን ክሊክ አደርጋለሁ። ከዛ ወደ ስቱዲዮ ይመራናል ማለት ነው። በጣም አሎ ማይክ አክሰስ ማይክ ፍቃድ ስጥ እያለ ነው። ድምጽ ይሰማ ወይ? አሎ ፍቃድ ተሰጡታላችሁ። ትራይ አጌን። እሺ ምናልባት እኔ ስክሪን ሪከርድ እያረኩ ስለሆነ ነው በጣም በስክሪን ሪከርድ ማድረግ አይቻልም መሰለኝ። አሎ ካንሰል ልበለውሽ። እዚህ ጋር ወደ ዴስክቶፕ ሳይት ልቀይረው። እዚህ ጋር እንዲህ ሲመጣልን አሎ እንላለን። አሎ በሉት። ከኮምፒውተራችሁ ፍቃድ እየጠየቀ ስለሆነ ነው። እንደምትመለከቱት ወደ ስቱዲዮ ገብቶልናል። ይሄን ይመስላል ማለት ነው። ከዛ እዚህ ጋር ሴቲንግ የሚለው ውስጥ ገቡና ካሜራ የባክግራውንድ ካሜራ መጠቀም ከፈለጋችሁ ካሜራውን መቀየር ትችላላችሁ። ባክግራውንድ ካሜራ የሚለውን ሁለተኛ ላይ ያለውን ኦፕሽን ትነካላችሁ። በሁለተኛ በጀርባ ካሜራ እንደዚህ መቅረጽ ትችላላችሁ። እኔ ፊት ለፊቱን ስለምጠቀም ፊት ለፊት ላርገው። ሌላ አውዲዮ ምናም ማይክ የምትጠቀሙ ከሆነ የአውዲዮ ማይክ ቦታ አስተካክሉት። ማይክ ምናልባት እኔ ማይክ ነው የምጠቀመው፣ እናንተ ማይክ ማትጠቀሙ ከሆነ ያው ዲፎልት ራሱ ያደርገዋል ማለት ነው። ከዛ ኤክስ ብለን እንወጣለን። ከዛ ስቱዲዮ ይሄን ይመስላል ማለት ነው። ከዛ ኢንተር የሚለውን ነገር አለ፣ እሱን ክሊክ አድርጉት። ከዛ እዚህ ጋር ስማችሁን ጻፉ። ስክሪኑ ላይ ዲስፕሌይ የሚሆን ቴክስት ትጽፋላችሁ። እንደምትመለከቱት ስክሪኑ ላይ እየጻፈ ነው። መዝሙር.com ነው እኔ ብዬ ጻፍኩት። እሱን ተጽፉትና ኢንተር ሚለው ሜኑ ክሊክ ታደርጉታላችሁ። እንደምትመለከቱት አሁን ወደ ስቱዲዮ ገብተናል። ይሄን ይመስላል ስቱዲዮ ሴታፑ። አሁን ሙሉ ነገር የምትቆጣጠሩት እዚህ ፓርት ላይ ነው። ሙሉ ነገር የምትቆጣጠሩት እዚህ ላይ ነው። ከዛ እዚህ ላይ ከገባችሁ በኋላ ሙሉ ነገሩን ትቆጣጠራላችሁ ማለት ነው። ስክሪናችሁ እንዲታይ ከፈለጋችሁ ካሜራችሁ እንዲታይ ከፈለጋችሁ እዚህ ጋር ካሜራውን ክሊክ ታደርጉታላችሁ ማለት ነው። አድ ትሉታላችሁ። እንዲሁም ሌላ ሰው ሲገባ እዚህ ጋር እንዲገባ ማድረግ ትችላላችሁ። እዚህ ጋር የምታዩት ኦፕሽኖች አሉ። እነሱን ኦፕሽኖች ክሊክ በማድረግ መጠቀም ትችላላችሁ ማለት ነው። ሌላ ስክሪናችሁን አይ ዶንት ኖ እዚህ ላይ ሼር እንዴት እንደሚደረግ እዚህ ጋር ለማንኛውም ወደ ዴስክቶፕ ሳይት መቀየር ትችላላችሁ። እላይ ያለችዋን 3 ዶት ነክታችሁ ማለት ነው። ሌላ በተጨማሪ ስክሪናችሁን ሮቴት በማድረግ ሙሉ ቪዲዮ መቅረጽ ትችላላችሁ። ስክሪናችሁን ሮቴት አድርጉት። የዩቲዩብ ስታንዳርድ ቪዲዮአችሁ እንዲቀርጽ ከታች ቅድም
ስክሮል እንዳደረኩት የስክሪናችሁ የስልካችሁን ሮቴሽን አብሩትና ሮቴት ማድረግ ትችላላችሁ። ሌላ በተጨማሪ ሙሉ ኮሜንት ምናምን እዚህ ጥግ ላይ ማንበብ ትችላላችሁ። ሌላ በተጨማሪ እዚህ ሴቲንግ የሚለውን ክሊክ በማድረግ ሙሉ ነገሩን እዚህ ጋር መቆጣጠር ትችላላችሁ። ካሜራውን እንዲሁም ጥራቱ መጨመር ከፈለጋችሁ እዚህ ጋር ክፍያ ይጠይቃል ተጨማሪ። እኛ ይበቃናል በ320 በጣም ከፍተኛ ጥራት አለው ካሜራችሁ አሪፍ ከሆነ ማለት ነው። ስለዚህ ኤክስ ብለን እንውጣና እዚህ ጋር በቃ እንደዚህ ነው መግባት የምትችሉት። ከዛ እዚህ ታች ላይ ወደ ታች ተመጣላችሁ። ታች ላይ የሚመጡ በተኖች አሉ። ስክሪን ሼር ማድረግ ከፈለጋችሁ ይሄንን ክሊክ በማድረግ ስክሪን ምናልባት የስልካችሁን ስክሪን ሼር የሚያደርግ አይመስለኝም። ይሄውና ከታች ስክሪን ሼር የሚል ነገር አለ። እሱን ክሊክ እናደርጋለን። ተጨማሪ ክሮም ኤክስቴንሽን ሴትአፕ ስልካችሁ ላይ መጫን አለባችሁ የስልካችሁን ስክሪን ሼር ለማድረግ። እዚህ ጋር ከታች ስክሪን ሼር የሚል ነገር አለ። እሱን ክሊክ በማድረግ ተጨማሪ የክሮም ኤክስቴንሽን ሴትአፕ ይጠይቃችኋል። እሱን አድ አድርጉት። አድ ትሉታላችሁ። ከዛ ስክሪናችሁ እንደዛ ሼር ማድረግ ትችላላችሁ ማለት ነው። ይሄን ይመስላል። በተጨማሪም ከታች ትመጡና ሊንካችሁን ለሰው ሼር ለማድረግ ብትፈልጉ እዚህ ጋር ሊንክ ኮፒ አድርጉና መላክ ትችላላችሁ። ኮሜንት ላይ ፔስት በማድረግ ሊንክ ኮፒ በማድረግ ከብዙ ሰው ጋር ላይቭ ሚቲንግ ማውራት ትችላላችሁ በዚህ በዩቲዩብ ማለት ነው። እስከ 8 ሰው አድ ማድረግ ትችላላችሁ። ከዛ ይሄን ካረጋችሁ በኋላ ከላይ ጎ ምትል ነገር አለች ላይቭ ለመግባት እሱን ክሊክ በማድረግ ላይቭ መጀመር ትችላላችሁ ማለት ነው። እንዲሁም ስክሪናችሁ ላይ ተጨማሪ የሚታዩ ባነሮች ምናልባት እኔ ከዚህ በፊት ሳደርግ ካያችሁ የሚታዩ ባነሮችን መስራት ከፈለጋችሁ እዚህ ጋር ጽፋችሁ ባነር ስማችሁን አድ ማድረግ ትችላላችሁ። ከዛ እዚህ ጋር ሾው ሚለውን ክሊክ ስታደርጉት እዚህ ጋር ይኸው እንደምትመለከቱት በእንደዚህ አይነት መልኩ ይታያል ማለት ነው። ከዛ እዚህ ጋር ይሄኛውን ክሊክ በማድረግ ደግሞ ከለር ሼፑን ምናምን መቀየር ትችላላችሁ። የስክሪኑ ላይ የሚታየው ስላይድ ሼፑን መቀየር የምትፈልጉ ከሆነ እኔ ቀይ ስለሚመቸኝ የሆነ ቀላ ያለ ነገር አረኩ። ሼፑን እዚህ ጋር ራውንድ አረኩት ማለት ነው። እሱን መጠቀም ትችላላችሁ ማለት ነው። ሌላ ኮሜንት ላይ በመሄድ የሚሰጣችሁን ኮሜንት እዛ ላይ ማየት ትችላላችሁ። እንደምትመለከቱት ራውንድ አለገ ከለሩን ቀይሮታል ማለት ነው። በተጨማሪ ያው ሰዓት ምናምን ችግር የለውም። አሁን ላይቭ መግባት ስትፈልጉ ጎ ላይቭ ሚለውን ክሊክ ታደርጉታል። ከዛ ከታች ትእዛዝ ይጠይቃል። ላይቭ ለመግባት ዝግጁ ናችሁ ይላል። አው ጎ ላይቭ ሚለውን ክሊክ ታደርጉታላችሁ። አሁን ላይቭ ሚቲንጉ ይጀምራል ማለት ነው። ላይቭ ጀመረ። እንደምትመለከቱት ከላይ የቆጠረ ነው። ታይም መቁጠር ጀምሯል። የሚሰጣችሁን ኮሜንት እዚህ ጋር ማየት ትችላላችሁ። እኔ አሁን አሊስት ስላደረኩ ነው ምክንያቱም ለማንም እንዳይታይ። እንዲሁም ሰው ሲገባ ያሳያችኋል። ከላይ የአይን ምልክት አለች እሷ ጋር የሰው ምልክቱን ያሳያል ማለት ነው።